በትግራይ አባቶች ዘንድ ያው እንደ አንድ የመንግስት የሥራ ኃላፊ ያለውን ሁኔታ ለመረዳት ጠርቻ አነጋግራቸዋለሁ እንዳልኩት እነሱን የማስገደድ ኃላፊነትም ስልጣንም ፍላጎቱም አልነበረኝም በመመካከር አምናለሁ ተነጋግረው ኢንፋክት ቅዱስ ፓትርያርኩን የሚያነሳውላቸው በተቻለ መጠን ይሄ ነገር ወደ ለየለት ግጭት እንዳያመራ ተቀራርቦ መስራቱ ጥሩ እንደሆነ እንደማምን ግን የነሱንም ጥያቄ የነሱ ብቻ ሳይሆን ሁሉም የትግራይ ተወላጅ በተለይ የምነቱ ተከታዮች በቤተክርስቲያን ላይ የተሰማውን ቅሬታ በትክክል መገንዘብ ያንን በትክክል ተረድቶ ያንን የሚመጥን ስራ መስራት የሚገባ እንደሆነ አምናለሁ እንደተባለው ረፍዶ ይሆናል ዘግይቶ ይሆናል ሙሉ በሙሉ ዝግ ነው ብያልወስድም ጦርነቱ ብዙ ሰው ጨርሷል የሞቱት ተገላገሉ በሚያስብሉ ሁኔታ በጣም በመጥፎ ሁኔታ ነው የሚኖሩት በእንደዚህ አይነት ሁኔታ ውስጥ ያለ ህዝብ ድምጽ ያልተሰማልኝም ብቻ ሳይሆን ይልቁንም ካፈናቃዮች ጎን ቆሟል ብሎ የሚያስብ ህዝብ መኖሩ ሊያስቀርማቸው አይገባም ይሄም ነው ገዢው አስተሳሰብ ያለው ይሄንን ግምት ውስጥ ባስገባ መልኩ እንዴት አድርገን ይሄንን ቅሬታ እንፍቃለን የሚል ሐሳብ አስባችሁ መንቀሳቀስ መቻል ይኖርባችኋል በእኔ እምነት የትግራይ ቤተ ክህነት መሪዎች በተደጋጋሚ ሳነሳላቸው የሚያነሱልኝ ለእኔም መልስ ማጣለት ከተፈናቃዮች ከሞቱ ከንቱን በተጨማሪ አንዳንድ የቤተክርስቲያን አባቶች እኔ እንደምለው አንዳንድ የቤተክርስቲያን አባቶች በጣም ያልተገባ ከቤተክርስቲያን እምነት የራቀ መልእክትም ሲያስተላልፉ ሊያስቆም የሞከረ ሰው የለም ቤተክርስቲያን እንደ ቤተክርስቲያንም ብፁዓን አባቶችም በግላቸውም ቢሆን ለማስቆም ያደረጋችሁ ጥረት የለም የሚል ተደጋጋሚ ይቀርባል እኛም በተደጋጋሚ በሚዲያ እንደምንሰማው አንድን ህዝብ እንደ ህዝብ እንደ ጠላት የመፈረጅ አንዳንዴ በጣም በሚያስደነግጥ ሁኔታ ከቤተክርስቲያን እምነትም ባፈነገጠ እኔ ይነስም ይብዛም ጠንካራ መንፈሳዊ ህይወት ላይ ኖርን ይችላል ግን ያቅሜን ያክል አማኝ ነኝ በጣም የሚያስከፉ ንግግሮች በአደባባይ ሲነገሩ እነዚህን ንግግሮች ለማስተካከል የተደረጉ ጥረቶች አሉ አንድን ህዝብ ወይም አንድን ግሩፕ ከማቅረብ ሰይጣን ይሻለናል የሚል መልእክት በአደባባይ በሚተላለፍበት ሁኔታ ህዝቡ የፈለገው ነው ያክል ለማተቡ ጽኑ ቢሆን ህዝቡ የፈለገው ነው ያክል ለማተቡ እምነቱ ጽኑ ቢሆን እንደዚህ አይነት መልእክቶች በሚተላለፉበት መድረክ ውስጥ በጋራ ማምለክ ከባድ ነው አይቻልም ወደሚል ነገር ያመራ እንደሆነ ይገባኛል የፈለኩትን ያክል ለማቀራረብ ጥረት ባደርግ ለእንደዚህ አይነት ጥያቄዎች በቂ ምላሽ መስጠት እኔም እንደገለሰብ ይከብደኛል እንዳልኩት እንደ መንግስት መመካከርን አስፈላጊነት ከመስበክ በዘለለ የቤተክርስቲያን አባቶችን በዚህ ወይም በዛ መድረክ ተገኙ ብሎ ማስገደድ የሚያስችል ቁመና የለንም በግሌም ፍላጎቱም የለኝም በዛ ደረጃ መግፋት መጫን ቢቻልም ኖሮ መፈልገው አልነበረም አሁንም ቢሆን ቅዱስ ፓትርያርኩ የመሩት ልዑክ ይሄንን እውነታ በግምት ውስጥ አስገብቶ ይሄ ቅሬታ የህዝብ ቅሬታ መሆኑን ግምት ውስጥ አስገብቶ የተጀመረው እርምጃ አዎንታዊ ነው ምንም ጥያቄ የለውም ይሄንን አጠናክሮ ከአባቶች ጋር ያለው ልዩነት ቀላል ነው ባይባል በዛው ልክ በክብደቱ ልክ ተወስዶ ማነጋገሩ የሚወክሉትም አማኝ የሚወክሉትም ህዝብ የሚያነሳው ቅሬታ ነጸብራቅ መሆኑን ግምት ውስጥ አስገባ መልኩ ትንቀሳቀሳላችሁ ብለን ተስፋ እናደርጋለን።